ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሃናው ደምስሻ ነኝ። እንግዲህ ከሰሞኑ የተለያዩ የስነ ጽሁፍ ስራዎችንና እውነተኛ ህይወት ገጠመኞችን ሳቀርብላችሁ ወደ እናንተ ሳስተላልፍላችሁ ቆይቻለሁ። ዛሬ ይኸው እንደምታዩት እንደዚህ ልዩ በሆነ ባማረ አያችሁት፣ እንደዚህ ባማረ የጎንደር ልብስ ሽክ ብዬ ወደ እናንተ ጋር መጥቻለሁ ማለት ነው። ደስ ብሎኛል። የጎንደር ጥበብ አልነበረኝም። ጓደኞቼ ለጌና ራሄል ይህን ልብስ ስላለበሳችሁኝ በጣም ደስ ብሎኛል እና ይህን ልብስ ማዘዝ የምትፈልጉ ሰዎች ካላችሁ ቀጥታ ከጎንደር ከጥጥ የተሰራ ከፈትል ተፈትሎ በእጅ ስራ የተሰራ ፈትል ነው። አድራሻ ከፈለጋችሁ ሰጣችኋለሁ። አሰርታችሁ ልክ እንደዚህ መልበስ ትችላላችሁ። አሁን ወደ መጣሁበት ልብ፣ ትላንትና አንዲት ግጥም ፔጅ ላይ አስቀምጬላችሁ ነበር። ከለምለሙ ቅጠል ይላል። ይሄን ግጥም ካስቀመጥኩላችሁ በኋላ የመጡ ግጥሞች መልሳችሁን በኮሜንት ብዬ ነበር። እንዴት በጣም ደሳስ የሚል ግጥሞች ተቀምጠው እንደነበር ልነግራችሁ አልችልም። እኔ ግን ለዛሬ ከዛ ውስጥ አንዱ ለሶስቱን መርጬ ያው የመልስ ምቱን ላቀርብላችሁ ወደ እናንተ ጋር መጥቻለሁ። እኔ ያስቀመጥኳት እንግዲህ ግጥም ላንብብላችሁ። ከለምለሙ ቅጠል ከአረንጓዴው ቦታ እኔስ ያለፍኩለት ጠዋትና ማታ ትከሰት ይመስል ስሰማ ኮሽታ ውዴ ያውደኛል የለመድኩት ጠረን የለመድኩት ሽታ አገኘህ ይመስል ሄድ ቆም ላለው ልቤ እያመነታ ጫጫታው ሰልችቶ ጫካውን መርጠሃል ፀሐይና ብርዱ እንዴት አድርጎሃል ማደሪያ ሀሴት ነው ጎጆ ቀልሰሃል ወይ እንደ ወፎቹ ዛፍ ላይ ተሰቅለሃል ምናልባት ተላምደህ ነብርና አንበሳ እየኖርክ ይሆናል እኔም ሳልናፍቅህ ስሜን ሳታነሳ ገርግረህ ይሆናል ቤት ግን በጭራሩ ወይስ ጉድጓድ ገባህ ልክ እንደ ቀበሮ። እንግዲህ አለሜ ካለህበት መጥተህ እኔ እስከማገኝህ ህመምህ ያመኛል ህመሜ ህመምህ በቅጠሎቹ ላይ መልእክቴን አስፍሬ ደግሜ እስክመጣ ተመለስኩኝ ፍቅሬ ቅጠሉ ሳይረጥብ ዝናብ ሳይነካቸው የሐሩሩ ፀሐይ ሳያራቁታቸው እባክህን ውዴ ፈጥነህ አንብባቸው ይላል። እንግዲህ እኔ ይችን ግጥም አስቀምጬ ነበረ። ስጽፋት ከምን ተነስቼ ነው? አንድ ፎቶ እናገኘሁና አጋጣሚ ፎቶዋ ደስ ስላለችኝ ቅጠል አላት ከጀርባዋ የተነሳሁባት ፎቶና በቃ ደስ ስላለኝ ቅጠሉን አይቼ በቃ መጣልኝና ይችን ግጥም ጻፍኩ። ሀብተወልድ የሚባል በጣም ጎበዝ ልጅ አለ። ግቡና የፌስቡክ ገጹ ሊዩት። በጣም ጎበዝ ገጣሚ ልጅ ነው ሀብተወልድ ግርማ። ምን አለ ይመስላችሁ? ይቅር በይኝ ውዴ አልመጣም በቶሎ እያባዘትኩኝ ነው ጥጡ ተመሳቅሎ ከጥበብሽ ጫፍ ላይ የሚለጠፍ ጥለት ላማርጥ ወጥቼ አንቺን ላደምቅበት እንዝርት የሌለው ሰው ጣቱ የወፈረ ልሸምነው ብሎ ሲያስፈትለኝ ኖረ ሔዋኔን ላስደስት ደፋ ቀና እያልኩኝ እኔ አንቺ ድሃ ታምሜ ከረምኩኝ ይኸው ዛሬ ድንገት ስቆርጥ ዳማ ከሴ መልክትሽ ደረሰኝ ሳትደክም ነፍሴ አንብቤው ስጨርስ ስሻለኝ አቃተኝ ምች መድኃኒቱን ሳልቀጥፈው አዳነኝ። እናም ውድ አለሜ አልመጣም ይቅርታ ላንቺ የጥበብ መልስ ሳላዘጋጅ ኩታ አለኝ። ደስ አይልም? በጣም ነው ደስ ያለው። በጣም ደስ ያለኝ፣ በጣም ነው የወደድኩት። ከዛ እኔ ደግሞ ምን መለስኩለት መሰላችሁ? አልመጣም ብሏል። እንዲህ ያልከይለታ እንዲህ ያልከይለታ ልቤ ተረበሸ ቀኑን ከፈራኸው ልምጣዌ ከመሸ ጥበቡም ይቅርብኝ ባይለበስ ይቅር ሞልቶኝ የለም እንዴ ባይነት ባይነቱ ክር ጥጡም በእኔ ያምራል እንዝርቱም ይሾራል የልብሴ ማፈኛ በአረንጓዴ ቢጫ ቀይ ቀለም ደምቋል ሳይገዝቱ ሀባ በምትወደው ቀለም እባክህም እንዴ ተመለሴን ያለም ብዬ መለስኩለት። አልለቀቀኝም፣ አልተወኝም። ደገመና ጻፈልኝ። ምን አለ መሰላችሁ? መቼ አጣሁት ባንቺ ማማሩን እንዝርቱ ንገሪያቸው በቃ አባማይ ገዝቱ የአይኔ አበባ ሆዴ ይቅር በይኝ በጣም ቢመስለኝ ነው እንጂ ከጥበብሽ በላይ ጥበብ አላመጣም። አትረበሽብኝ የኔ አመለሸጋ እመጣልሻለሁ ሌሊቱ ሳይነጋ አብሏል። በጣም ጎበዝ ልጅ ነው። በጣም በጣም አድንቀዋለሁ በሚጽፋቸው ነገሮችና ይሄን ጽፎልኛል። ያው እንዳልኳችሁ እኔ ደግሞ ያን መልሼለታለሁ ማለት ነው። ከዛ ደግሞ ሌሎችም አሉ። በጣም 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 ጎበዝ ልጆች ጊዜያቸው እንዳልወስድባችሁ የሁሉንም እንደው ማንበብ ባልችል እንኳን የተወሰኑትን ላንብብላችሁ።
ቅዱስ የሚባል ሌላ ልጅ ደግሞ እዚህ ጋር ምን አለና ጻፈ? የቅጠል ጽሑፍሽን ከርቀት አይቼ አቅርቤ ላነበው ቀጥፌው በእጆቼ አይኔን ከፊደልሽ እንደተጣበቀ እኔም ቁጭ ብዬ ቅጠሉም ደረቀ ብሎ ጻፈ። ቅጠሉም ደረቀ። እኔ ደግሞ ምን አልኩት መሰላችሁ? ቢደርቅም ቅጠሉ የእጆች ያሻራለው ደቁ ሰህም ቢሆን ሳይበተን ያዘው ብዬ መለስኩለት። እሺ መልሶልኛል እዛም እሱ። ከዛ የሌሎቹን አለፍ አለፍ ብያልኩ ላንብብላችሁ። እሺ ቆይ እንዳትቀየሙኝ፣ እሺ ብዙ ስለሆነ አለፍ አለፍ ብያልኩኝ ልፈልግ። አለ ብመጣ ባልመጣ የሚል አለ። የሌለ ግጥም የለም። በጣም ነው ደስ ያለኝ። ሌላ ደግሞ አንድ እዚህ ጋር ደግሞ አንድ ግጥም አግኝቻለሁ። የእሱንም ላንብብላችሁ። እኔ ባንቺ ቦታ ይላል፣ እኔ ባንቺ ቦታ አድርጌ ባስቀምጥ ፍቅሩ ውስጤን ፈጀው እንደ ሳት ረመጥ። አይንሽ ቢንከራተት በዱል በገደሉ ሁሉም ዝም ቢሉሽ አየነው ሳይሉ ፈልገሽ ብታጭው ከጉድጓድ ከዛፉ ብርቅሽ ትንፋሹ ያዳሳሽ መዳፉ አንጀትሽ ሲታጠፍ ወዴ ተላወሰ አጥተሹ ብትሄጂም እንባ የፈሰሰ ምንም ባላግዝሽ ጸሎት ጸለይኩልሽ እጅሽ እንዲገባ ስለተሳልኩልሽ አለ። ዜናው ነው ይሄን የጻፈው። እኔ ደግሞ ምን አልኩ መሰላችሁ? አልተላቀቅንም። ስለትህ ይሰማ ይለፍ ከደመና አገኘው ይሆናል ያንን የኔን ጀግና። እኔ ምን አውቄ ጫካን ያስመረጠው እንግዲህ ጸሎትህ የልቤን ያደርሰው። አንድ አገኘው ሚካ ዱር ቤቴ ላለ ሰው ጫካን ለመረጠ በከተሜ ኑሮ ተስፋ ለቆረጠ አውቆ የተኛን ሰው ቢጠሩት አይሰማም ተመላለሻቸው እሱ አይመለስም ተቤ ተባልኩኝ። ያው እኔ ደግሞ መመለስ ነበረብኝ። እኔ ይመለሳል ስል አይመለስም ለሚለኝ እኔ ደግሞ መለሱ። ምክንያቱን እስካውቀው እመላለሳለሁ እንዲህ ያስጨከምኩት እኔ እሆናለሁ። ተስፋ ለምን ልቁረጥ ላይመለስ ብዬ ይሰማ ይሆናል ጸሎቴ ካንድዬ ብዬ መለስኩለት ወይ መለስኩላት። ሚካ መሄድ ያው መሄድሽ ቢሆንም ምክንያቱ ተስፋሽ ተስፋ የለው ድካምሽ ነው ከንቱ ተባልኩኝ። አልመለስኩም፣ ለዚህኛው አልመለስኩም። በቃ ቆምኩኝ ማለት ነው እዛ ጋር እና በጣም ጎበዝ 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 ገጣሚዎች ናቸው ያሉት። ያው ግጥሙ እኔ ለወንድ ስለጻፍኩት እንግዲህ ወንዶች ደግሞ ወደ ሴት እየቀየሩ ነው የመለሱት። በጣም ብዙ አለ ከተደበቀበት እንግዲህ ቀበሮ ይምጣል አለ። ደግሞ እንግዲህ ሰምና ወርቅም ያወጡለት አለ። ቅኔ ነው ያላችሁኝም አላችሁ። በጣም ብዙዎቻችሁ ወዳችሁታል፣ ደስ ብሏችሁ ይጽፋችሁልኛል። ግን እንደዚህ ሁለት ሶስት አራት እየመረጥኩኝ አልፎ አልፎ የተለያዩትን እየመረጥኩ ወደ እናንተ አቀርብላችኋለሁ ማለት ነው። በጣም ደስ ብሎኛል። እንደዚህ እየተጻጻፍን እየተመላለስን ስናሳልፍ ደስ ይለኛል። እንደምታዩት ከፖለቲካው ከሌላው ከስድድቡ ውጪ አንዳንድ ጊዜ ፌስቡክ ላይ ያለውን ድባብ ደግሞ በእንደዚህ አይነት መልኩ መቀየር እንችላለን ማለት ነው። እኔ ደስ ብሎኛል። እንግዲህ ደስ ካላችሁ ሼር አድርጉት፣ ጻፉልኝ። ግጥም ያላችሁ ችሎታ ያላችሁ ሰዎች በጣም በደስታ እቀበላለሁ፣ አቀርባለሁ፣ ወደ እናንተ እመጣለሁ ማለት ነው። በነገራችን ላይ ይሄ ዛሬ እንደምታዩት በጎንደርኛ አዲስ የጎንደር ልብስ መጥቶልኝ በጎንደርኛ ልብስ ይኸው ሽክ ብዬ ወደ እናንተ መጥቻለሁ። ይሄን የጎንደርኛ ልብስ ኦሪጂናል በፈትል የተሰራ ልብስ ነው። በጣም ነው የሚያምረው። እንግዲህ የተወሰነውን ላሳያችሁ። ይኸው እንደምታዩት በጣም የሚያምር የጎንደር ልብስ ከጎንደር ሀገር ጓደኞቼ ለጌ ራሄል በጣም ነው የማመሰግነው። እነሱ ናቸው እንግዲህ እንደዚህ አሳምረው ያለበሱኝ። ማሰራት ማዘዝ እና መልበስ ለምትፈልጉ ደግሞ እጅግ በጣም በሚገርም ዋጋ ነው የሚሰሩት። ስልኳን የምትፈልጉ ልጆች ስልኳን ከዚህ ቪዲዮ በታች አስቀምጥላችኋለሁ። ራሄልን ብታዋሯት ቀጥታ ከጎንደር ይህን የመሰለ ጎንደርኛ በጣም የሚያምር ከፈትል በደንብ ሙሉ በእጅ ስራ የተሰራ ልብስ ትለብሳላችሁ ማለት ነው። እንግዲህ ይህ ፕሮግራም የተከታተሎች ለዛሬ ላቀርብላችሁ የመጣሁት ይህን ይመስላል። በሌላ ጊዜ ሌላ ፕሮግራም ይዤላችሁ እስከምመጣ ድረስ በያላችሁበት ሰላም ሁኑልኝ። ኢትዮጵያ ሀገራችንና ወገኖቻችን ደግሞ ፈጣሪ ከ